ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ከአማራ ብዙሃን መገናኛ ድርጅት ማህበራዊ ገጽ የጥር 17 2013 ዓ.ም ዋና ዋና ዘገባዎችን ይዘን ቀርበናል። ዳግማዊ ተሰራ ነኝ፣ አብራችሁን ቆዩ። ፕሬዝዳንት ሳህለወርቅ ዘውዴ ለይፋዊ የሥራ ጉብኝት ታንዛኒያ ቀኑ። ፕሬዝዳንቷ በታንዛኒያ ቆይታቸው የናይል ቤዝን ኮሚሽንን ለማቋቋም በሚያስችሉ ጉዳዮች ዙሪያ ከፕሬዝዳንት ጆሴፍ ማጉፋሊ ጋር ይመክራሉ ተብሎ ይጠበቃል። ከአባይ ተፋሰስ ሀገራት መካከል ታንዛኒያ የአባይ ውሃን በጋራ በመጠቀም የሚያስችለውን ኮኦፕሬቲቭ ፍሬምወርክ አግሪመንት በመባል የሚታወቀውን የትብብር ማዕቀፍ ስምምነት ቀድማ የፈረመች ሀገር መሆኗ ይታወሳል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። በላሊበላ ሀገር አቀፍ የአፈ ጉባኤዎች የጋራ መድረክ ተጀመረ። በኢፌዴሪ የህዝብ ተወካዮች ምክር ቤት አፈ ጉባኤ የተከበሩ ታገሰ ጫፎና በፌዴሬሽን ምክር ቤት አፈ ጉባኤ የተከበሩ አደም ፋራ መሪነት ለሁለት ተከታታይ ቀናት የሚካሄደው የላሊበላ ሀገር አቀፍ የአፈ ጉባኤዎች የጋራ ውይይት መድረክ በላሊበላ ማርሙዚየም አዳራሽ ተጀምሯል። በውይይቱ በህዝብ ተወካዮች ምክር ቤት ጽህፈት ቤት ምክትል ዋና ጸሐፊ ዶክተር ሄኖክ ስዩም በሚቀርበው የምክር ቤቱ የአምስት ዓመታት ስትራቴጂያዊ እቅድ ላይ እንደሚወያይ ከህዝብ ተወካዮች ምክር ቤት ማህበራዊ ትስስር ገጽ የተገኘው መረጃ ያመላክታል። የግብርና ሚኒስቴር በግብአት ስርጭት ዙሪያ እየተወያየ ነው። የግብርና ሚኒስቴር ከግብርና የስራ ኃላፊዎች፣ ከትራንስፖርት አገልግሎት ሰጪ አካላት፣ ከህብረት ስራ ማህበራትና ከሌሎች ባለድርሻ አካላት ጋር በመሆን ለ2013-2014 የምርት ዘመን የሚውሉ የግብርና ግብአቶች ለአርሶ አደሮች በወቅቱ በሚደርሱበት ሁኔታ ላይ በባህር ዳር እየመከረ ነው። ብሩክ ተሾመ እንደዘገበው ለቦማ ጋምቤላ የብዝሃ ህይወት ጥበቃ ፕሮጀክት የ4.4 ሚሊዮን ዶላር ድጋፍ ስምምነት ተፈረመ። የአውሮፓ ህብረት ለደቡብ ሱዳን ኢትዮጵያ ድንበር ተሻጋሪ የአካባቢ ጥበቃ ፕሮጀክት ለሆነው የቦማ ጋምቤላ የብዝሃ ህይወት ጥበቃ ፕሮጀክት የ4.4 ሚሊዮን ዶላር ድጋፍ ለማድረግ መስማማቱን የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየው ገለጹ። የድጋፍ ስምምነቱን በጅቡቲ የአውሮፓ ህብረት ልዑክ አምባሳደር ኦሃራ ጋር መፈራረማቸውን ዶክተር ወርቅነህ ገበየው አስታውቀዋል። ኢጋድ በብዝሃ ህይወት አስተዳደርና የማህበረሰብ ህይወት ላይ አዎንታዊ ተጽዕኖ ለማምጣት እየሰራ መሆኑን ዋና ጸሐፊው መግለጻቸውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘግቧል። በባህር ዳር ከተማ አስተዳደር ስር ባሉ 11 የገጠር ቀበሌዎች የተፈጥሮ ሀብት ልማት የንቅናቄ ስራ በዘንዘሊማ ቀበሌ ተጀመረ። የንቅናቄ ስራውን የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ተገኝተው ያስጀመሩ ሲሆን የሃይማኖት አባቶችና የሀገር ሽማግሌዎችም ተሳትፈዋል። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ የተፈጥሮ ሀብት ጥበቃ ስራ በተከታታይ ለ20 ቀናት በሁሉም የገጠር ቀበሌዎች ህብረተሰቡ ርብርብ እንዲያደርግ መልእክት አስተላልፈዋል። ከንቲባው የተፈጥሮ ሀብት ልማትና የአፈር ጥበቃ ስራችን የከተማችን ጌጥና ሀብት የሆነውን የጣና ሐይቅን ከመጤ አረም ለመጠበቅ ጠቀሜታው የላቀ ነው ብለዋል። የተፈጥሮ ሀብትን መንከባከብ የአባይ ተፋሰስንና የታላቁ ህዳሴ ግድብን መጠበቅ ማለት እንደሆነም ተናግረዋል። ይህንን ተገንዝበን ሁላችንም የተፈጥሮ ሀብት ስራችን አጠናክረን መቀጠል አለብን ብለዋል። የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ አበባው ጌቴ በዘንድሮው የተፈጥሮ ሀብት ስራ በሀገራችን የተደረገውን የህግ ማስከበር ተግባር ልንደግመው ይገባል ብለዋል። በዚህ ንቅናቄ የተፋሰስ ተቋማትን ማጠናከርና አርሶ አደሩን ተጠቃሚ በሚያደርግ መልኩ መሰራት እንዳለበትም አሳስበዋል። ይህ በእንዲህ እንዳለ በምስራቅ ጎጃም ዞን የ2013 ዓ.ም የተፈጥሮ ሀብት ልማት ንቅናቄ ስራ በይፋ ተጀምሯል። ስራውን የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም አለኸኝ በዞኑ በቢቡኝ ወረዳ በይፋ አስጀምረዋል። በተፈጥሮ ሀብት የልማት ንቅናቄ ስራ የክልልና የዞን ከፍተኛ የመንግስት የስራ ኃላፊዎች መገኘታቸው ታውቋል። ለተፈጥሮ ሀብት ስራው ትልቅ ትኩረት በመስጠት የሃይማኖት አባቶችና የሀገር ሽማግሌዎች በመገኘትም ልማቱን አበረታትተዋል። መረጃው የምስራቅ ጎጃም ዞን ብልጽግና ፓርቲ ጽህፈት ቤት ነው። የሰባት ቤት አገው ፈረሰኞች ማህበር 81ኛ የምስረታ በዓልን በድምቀት ለማክበር ዝግጅት ማጠናቀቁን የአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ አስታወቀ። በአድዋ ጦርነት ወቅት ለእናት ሀገራቸው ነጻነት የተዋደቁ ፈረሰኞችንና ፈረሶችን ለመዘከር በ1933 ዓ.ም እንደተመሰረተ የሚነገርለት የሰባት ቤት አገው ፈረሰኞች ማህበር ባህላዊ እሴቱን፣ ማህበራዊና ኢኮኖሚያዊ አበርክቶውን እንደተጠበቀ ለ81 ዓመታት ዘልቋል። በዓሉ ለአድዋ ጦርነት የድል ስኬት የቅዱስ ጊዮርጊስ ታቦት የነበረው ሚና ይታሰብበታል። በየዓመቱ ጥር 23 የሚከበረው የሰባት ቤት አገው የፈረሰኞች ማህበር በዓል ላለፉት 77 ያህል ዓመታት ያለምንም የመንግስት ድጋፍ ወረዳዎች በየዓመቱ በየተራ በልዩ ልዩ ዝግጅቶች ሲያከብሩት ቆይተዋል። ከ2010 ዓ.ም ጀምሮ ግን በመንግስት እውቅና አግኝቶ ባህላዊ አከባበሩ በዓለም አቀፍ መድረክ እንዲተዋወቅና ለአካባቢው ብሎም ለሀገሪቱ መልካም ገጽታ መገንቢያና የገቢ ምንጭ ለማድረግ ታቅዶ እየተሰራ መሆኑን የብሔረሰብ አስተዳደሩ ባህልና ቱሪዝም መምሪያ ኃላፊ ወይዘሮ ዘውዲቱ ወርቁ ተናግረዋል።
ዘንድሮ ለ81ኛ ጊዜ የሚከበረው ይህ በዓል ባህላዊ ሴቱን በጠበቀ መልኩ በፈረስትሬት በፓናል ውይይቶችና በእደ ጥበባት ኤግዚቢሽን በድምቀት ለማክበር ዝግጅት መጠናቀቁን ኃላፊዋ ተናግረዋል። ከ33 በማይበልጡ አባላት እንደተመሰረተ የሚነገርለት ግዙፉ የሰባት ቤት አገው ፈረሰኞች ማህበር በአሁኑ ወቅት ከ55000 በላይ አባላትን በማቀፍ የብሔረሰቡን ባህልና ወግ እያስተዋወቀ ነው። በዓሉ የተነቃቃ ማህበራዊና ኢኮኖሚያዊ ሴት እንዲኖር የጎላ ሚና ያበረከተ ነው ተብሏል። ሳሙኤል አማረ ከእንጅባራ እንደዘገበው። አሁን ደግሞ ከውጭ ወደ ያገኘነው ዘገባ እናልፋለን። ቻይና በቀጥታ የውጭ ኢንቨስትመንት ለመጀመሪያ ጊዜ አሜሪካን በመቅደም የምድራችን ቁጥር አንድ አገር ለመሆን መብቃቷን የተባበሩት መንግስታት ድርጅት ጥናት አመላከተ። እሁድ ዕለት ይፋ በተደረገው የድርጅቱ ጥናት መሰረት ቻይና አዳዲስ የውጭ ቀጥታ ኢንቨስትመንት በመሳብ ይሆናል ተብሎ ከተገመተው በአጭር ጊዜ ሂደት አሜሪካን ለመብለጥ ችላለች። ድርጅቱ ያወጣው መረጃ እንደሚያትተው ወደ ቻይና ድርጅቶች አዳዲስ ቀጥታ ኢንቨስትመንት በ4% ተመንድጓል። በሌላ አነጋገር በፈረንጆቹ 2020 ወደ ቻይና የተመሙ አዳዲስ የቀጥታ ኢንቨስትመንቶች ወደ አሜሪካ ከተመሙት አዳዲስ የቀጥታ ኢንቨስትመንቶች በእጅጉ የላቁ ናቸው። ይህ የሚያሳየው ቻይና በዓለም ዙሪያ ያላትን ተጽዕኖ በከፍተኛ ሁኔታ እየጨመረ መምጣቱን ነው ተብሏል። በአንጻሩ ከውጭ ሀገራት ወደ አሜሪካ የሚገቡ አዳዲስ የቀጥታ ኢንቨስትመንቶች ባለፈው ዓመት በግማሽ መቀነሳቸውን ዘገባው አትቷል። ሆኖም ወደ ቻይና የሚተሙ የቀጥታ የውጭ ኢንቨስትመንቶች ከዕለት ዕለት እየጨመሩ ነው የመጡት። በዚህም ምክንያት ነው ቻይና ከአሜሪካ ልቃ እንድትገኝ ያስቻላት። ቻይና ባለፈው ዓመት ብቻ 163 ቢሊዮን ዶላር ወደ ሀገሯ አዲስ የቀጥታ ኢንቨስትመንት ፈሶላታል። አሜሪካ ግን 134 ቢሊዮን ብቻ ነው ወደ ሀገሯ የቀጥታ ኢንቨስትመንት መሳብ የቻለችው። ይህን አሃዛዊ ዘገባ ያወጣው የተባበሩት መንግስታት ድርጅት በንግድና በልማት ኮንፈረንስ ላይ መሆኑን ቢቢሲ ዘግቧል። የተከበራችሁ አድማጮቻችን ለዛሬ ያዝናቸው ዘገባዎች እነዚህ ናቸው። ሰላም።